ክርስቲያን ነበር። ጅምራችን ሳይሆን በቀን ውስጥ ነው ሰናቅ ነው የከፈር ነው በህፃንነት ማለት ነው። እዛ ውስጥ ደግሞ ያው ተምረን እስከ ፓስተርነት ደረጃ ተሰጠ። ከዘጠና ጀምሮ እኛ በቃ ወደ ወንጌል ገባው። ገጠር ላይ አሁን ብዙ ሰው እንዲከፍር አደረግ፣ በእኔ አማካይነት ማለት ነው። ብዙ ሰው እንዲከፍሩ አደረግ። አልፎ ተርፎ እስከ ቤተሰባችን ድረስ አንድ ሰው ብቻ ሲቀር አካባቢያችንን ማስከፈል ሙስሊም ይሆናለሁ ብዬ አልገመትኩም። በተፈጥሮ ብዙ ጥያቄ ከጠየቅኩ በኋላ እስልምናን ለማቀበል ተዘጋጀው። ከኔ ጋራ ወደ 400 ሰው በአንድ ቀን ሰለመ። እስልምናን ለማቀበል ወሰንኩ። በቃ ጀነት ስለምፈልግ ከነሱ ብር ይልቅ ከነሱ ምን ይልቅ እኔ ጀነት ነው ፈልግ። በድህነት ኖረ ጀነት ማግኘት ይፈልጋለሁ። በእስልምና ላይ አንድ ሰው ተምላ ላይ አንድ ፓስተር እኛ በሰለምነው ቀን ሰልሞ እናንተ ሰዎች አለ እናንተን ይዤ የጠፋው እኔ ነኝ አለ። እኔ እናንተን ይዤ እናንተን ያጠፋው እኔ እኔን ደግሞ ፈረንጅ ነው ያጠፋኝ አለ። ካስከፈርናቸው ደግሞ እስልምናን ሳይቀበሉ የሞቱም አሉ። አላህ ብቻ ይቅር ይበልን እንጂ ስሜ አሁኑ ዳውድ አደም ይባላሉ። እንግዲህ ብዙ ስም አለኝ፣ ወደ ሶስት ማለት ነው። አንዱ ደስታ አለም ይባላሉ፣ አንዱ ደግሞ ዮሐንስ ይባላሉ። ሁሉም ምክንያት አለው እነዚህ ስሞች ማለት ነው። መጀመሪያ እንደተወለድ ደስታ ብሎ ቤተሰባችን ሰየም የትል ስሜ ማለት ነው። ከዛ በኋላ ሌላ እምነት ውስጥ ወደ ሌላ እምነት ስለገባን እዛ ውስጥ ደግሞ ዮሐንስ አሉን። ወደ እስልምና መጣን ዳውድ የተባል ነው። እምነት ውስጥ እንግዲህ ክርስቲያን ነበር። ጅምራችን ሳይሆን በቀን ውስጥ ነው ሰናቅ ነው የከፈር ነው በህፃንነት ማለት ነው። ወደ 1990 አካባቢ ነው ወደ ክርስትና ገባ። ከዛ እንደገባው ያው ስብከት፣ ትምህርት፣ የተለያየ ነገር እየተሰጠን በእኛ ሀገር በዛን ጊዜ ገጠር አካባቢ ክርስቲያኖች የሉ። አብዛኛው ሰው ሙስሊም ነው፣ ባይሰግድም ሙስሊም ናቸው። ለዛ ስለሆነ እኛ ወደዛ ገባን። እዛ ውስጥ ደግሞ ያው ተምረን እስከ ፓስተርነት ደረጃ ተሰጥቶን ከዛ በኋላ አልሐምዱሊላ አሁን ወደ እስልምና ገባል ማለት ነው። የተወለድኩበት ቦታ ወደ ምስራቅ ሸዋ አዳም ቱሉ ጅዶ ኮምቦልቻ ወረዳ ጀላሉቶ ቀበሌ ነው። ገጠር አካባቢ ነው የተወለድኩት። ወደ ዙዋይ አካባቢ ነው፣ ወደ ቡልቡሎ አካባቢ ምስራቅ ሸዋ ዞን ይባላል፣ ኦሮሚያ ክልል ውስጥ እዛ ነው የተወለድኩት። ወደ እስልምና ከማግባት በፊት ወደ እስልምና የማግባት ሀሳብ የለኝ። ያው እንግዲህ አላህ ነው ሰጠኝ እንጂ ለምንድን ነው አሁን እኔ እንደተወለድኩ አባቴ ሀሁል ምናምን የሚባለው ነገር ያው መሰረት ትምህርት ምናምን የለም። እኛ ገጠር አካባቢ በቤት ነው ያስተማረኝ ትምህርት ከማግባቴ በፊት ማለት ነው። ማንባብ፣ ማጻፍ፣ የተለያየ ነገር ማስራት ማለት ነው። ከዛ ወደ ክርስትና ከገባ በኋላ ክርስትናም ደግሞ ክርስቲያን ይሄ ጥሩ ነው ብዬ አልገባው። እኛ ቤተሰብ ሁላችሁ ሁሉም ምንድነው ሙስሊም ናቸው። ያው ለስም ባይሰግዱም ዒልም የላቸው ምን የላቸውም ሙስሊም ናቸው። ወደዛ ሲገባ አገባብም እንዳጋጣሚ ነው እንዴት ነው አስታውሳለሁ እስከዛሬ ድረስ ፍየል እየጠበቅኩ ነበር። ልጅ ስለሆንኩ ይሄ ይጎዳል ይሄ ይጠቅማል ብዙ አላቅም። እየጠበቅኩ እያለ አንድ ሰው ይመጣና ገጠር አካባቢ ከተለያየ ቦታ ጉቱሙማ የሚባል ቀበሌ ውስጥ ኮንፍራንስ አለ። ክርስቲያኖች ክርስቲያኖች በዛን ጊዜ ወደ ገጠር አዲስ ብቅ እያሉ ነው እንጂ የለም የኛ ሰው አይወልም በዛን ሰዓት። ከዛ በኋላ ወደዛ ሲገባ
ፍየል እየጠበቅኩ እያለ ና ሆነ ቦታ ኮንፍራንስ ትሄዳለ አሉና ይዞኝ ሄደ ሰውየው። ሲሄዶ ሲሄድ ከዛ በኋላ እኔ ያው እነሱ መሳሪያ አላቸው ያው እንትን ይሆናሉ። ልጅ ስለሆነ ይሄ ደስ ይለናል ስለማናቀው፣ ጉዳትን ጥቅምም ስለማናቀው። ከዛ በኋላ ወንጌላዊ ምን ይላል መጨረሻ ላይ እንግዲህ ንስሐ ማግባት የምትፈልጉ ሰው እጅ አውጡ አለ። እጅ አውጡ ማለት ያው አባቴ የሆነ ነገር አስተማሩ፣ ሂሳብ ምናምን ሲያስተምሩ ሲጠይቁኝ እጅ አውጥተ መልስ ይለኛል። እጅ አውጣ አውጣ የሚለው ነገር በጣም ስለሚያውቅ ያው እጅ አውጡ የሚል ብቻ አይቼ እጅ አውጣዋል። ከዛ ጌታ ይባርክና ናና አሉና ወሰዱኝ። ከዛ በኋላ ያው እንግዲህ እንድንከፍር አደረጉን ነው። ከዛ ይህ ነገር በጣም ደስ ስለሚለኝ ቤተሰቤን እንኳ ተደብቄ እየተከታተልኩ ነበር፣ ህፃንም ስለሆንኩ ያን ነገር ከያዝኩ በቃ ያው ህፃን ነው በጣም ያምረናል። ለኛ በጣም ተከታተልኩ። ወዲያውኑ እኔን ዳንነት ማስተማር ጀመሩ። ዳንነት ትምህርት ማለት አሁን መጀመሪያ አንድ ሰው ወደ ክርስትና ከገባ ስለ ጥምቀት ይማራል፣ የጥምቀት ምንነት ይህን አስተማሩ። ይህንን አስተምሮኝ ከዛ በኋላ የኔ የኒሳ አባት ማለት ነው ወደ ኒሳ እንዲገባ ያደረገ ማለት ነው። ኒሳ ባይባልም በዛን ጊዜ እንደሚባለው ነው፣ አድያ ነው፣ መካነ ኢየሱስ ቸርች ነው። ሌላ ቤተ ክርስቲያኖች ህፃናቶችን አያጠምቁም። መጥቶ ሲያስተምርኝ ተደብቄ ሲከታተል ስለ ጥምቀት ምናምን በቃ ጥያቄና መልስ ያለ ካስተማሩ በኋላ ይህንን ሙሉ መለስኩ። ከዛ እንድጠመቅ አደረጉ እና ከዛ ቀጥሎ ደግሞ መዘመር ወደ አገልግሎት እንዲገባ በህፃነት ቶሎ በቃ ቤት ለቤት ምስክርነት እንድንጀምር ተደረግኩ። ወደ 92 አካባቢ ከ90 ጀምሮ እኛ በቃ ወደ ወንጌል ገባውን። 91 ላይ ከትምህርት አንደኛ ክፍል ተመዘገብኩ። ከዚህ ጋራ ወንጌል ለቤት የቤት እየሄድኩ ከፊሉ እየሰደቡን እየመቱን የኛ አካባቢ ስለማያውቁ ከዛ በኋላ በዛ ሄድኩ። በዚህ ሆኜ እየሄድኩ እያለ አሁን ምን አረጋል ይሄ ሰው እኔን ያመጣና ዶክትሪን ትምህርት አለ። ዶክትሪን ማለት ስለ ቤተ ክርስቲያን አሁን ቤተ ክርስቲያን ህግ ማለት ነው። ህጉን ደግሞ አብዛኛው ከራሳቸው ነው የሚያወጡት። ይህንን አስተማሩ። ይህንንም ሲያስተምሩኝ ያው ፈተና ይሰጠኛል፣ ፈተና መልሳለሁ። አሁን ብዙ ሰዎች ከእሳቸው ጋር ተያይዘን ከዛ ሰውየው ጋር ተያይዘው ማለት ነው ገጠር ላይ አሁን ብዙ ሰው እንዲከፍር አደረጉ፣ በእኔ አማካይነት ማለት ነው። ብዙ ሰው እንዲከፍሩ አደረጉ። አልፎ ተርፎ እስከ ቤተሰባችን ድረስ አንድ ሰው ብቻ ሲቀር አካባቢያችንን ማስከፈር ጀመር እና ያው ምን ተደረገ፣ የሆነ ፈረንጅ ያለው ከጀርመን የመጣ ቄስ ዮርጋን ክላይን ይባላል። እሱ መጥቶ ይሄንን ቦታ ይጎበኛል፣ እኛ አሁን ያለንበት ቤት ማለት ነው ይጎበኛል። ስራዬ ትምህርት፣ በቃ ወንጌል መስራት፣ ትምህርት ወንጌል መስራት፣ ቤተሰብ ማገዝ፣ ወዲህ ወዲህ ማዞር፣ በየቀኑ ቁጭት አይልም። በቃ እውነት ብለን ስለያዘን ማለት ነው እና ብዙ ሰው ማስከፈር ጀመር፣ ብዙ ሰው ማስከፈር ጀመር። የስብከት ዘዴ የሚባለው ነገር አለ። ስብከት እንዴት እንደምሰብክ ሰዎቹ እንዴት ማስከፈር እንደምንችል በጣም እያስተማሩን ነበር፣ ከህፃንነታችን ጀምሮ ማለት ነው፣ በምን መንገድ እንደምናስከፍር። ከዛ 94 ላይ ከዛ በፊት ፈረንጁ ወደ እኛ ሲመጣ፣ እሱ ጀርመን ነው፣ ወደ እኛ ሲመጣ የአካባቢያችን ሰው ሁሉ ይወጣል። ያው ፈረንጅ ከአየ ገጠር ሰው ከእኛም ጭምር ጉድ ነው የሚሆን፣ መኪናም እንኳን ካዩ በጣም ነው እንትን የሚሉት። ይህንን ካዩ በኋላ ዒልምም ስለሌላቸው አካባቢያችን ትንሽ ከመዝድ ራቅም ስለአለ ምንድነው አብዛኛ ሰው እንደውኑ አናቃም። በቃ ለስሙ ብቻ ሙስሊም ነው
ሰላት የለ ምን የለ የምሰግደው አንድ ሁለት ሰው ታገኛለች። ግን ለስሙ ምንድነው ሙስሊም ይባላል። ይሄ እንደዛ ስለሆነ ሁሉም ሰዎች ይመጣሉ። ይህ ፈረንጅ አይቱ ፈረንጆች በየሳምንቱ በየምኑ እኛ ጋር ይመጣሉ። እኛን ለማጠናከር ብዙ ሰው ከፈረ ቀጠል። ከዛ እኔን ስራ እንደዚህ አይቶ አይቶ ፈረንጁ ማለት ነው ይሄ ልጅም ጭንቅላት ልጅ ያለ ሰው ነው ማማር አለበት አሉና የተለያየ ትምህርት የተለያየ ያው እንግሊዘኛ ፍቺ ምናምን ለኔ እየሰጣ እንድማር አደረጉ። ከዛ በኋላ በ1995 ላይ እምቢቾ መጽሐፍ ቅዱስ ትምህርት ቤት ወደ ሀዲያ ያው ታውቃላችሁ። እስቲ ይሄ ልጅ አእምሮ ፈጣኝ ነው፣ ግን በህጉ አይሰጥም። ዶክትሪን ከጨረሰ በኋላ ቴዎሎጂ ማማር አለበት በማለት በዲስታንስ ለምን ወንጌል እየሰራ በዲስታንስ እስቲ ሞክር አሉና አስመዘገቡ እንድማር ማለት ነው። ለምንድን ነው ሊያጠናክሩ ነው። አሁን ቴዎሎጂ ለማማር 10ኛ ክፍል መጨረስ ነው፣ ብዙ ነገር ይታያል። 12ኛ ክፍል መጨረስ ነው። አሁን ይሄ ከገጠሩ አካባቢ አዲስ ስለሆነ በዛን ሰዓት ትኩረት ሰጥቶ በእኛ ላይ በቃ ይሰራሉ ስለሆነ ይሂድ አሉ ያላይ። ከዛ በኋላ እስቲ ለስድስት ወር ተብሎ ተሰጣለኝ። በጣም ከፍተኛ ውጤት ያስመዘገብኩ እዛ በዲስታንስ ማለት ነው። እዚህ እየተማርኩ እዚህ እየሰራሁ እዚህ እንትን እያላኩ ቀጠልኩት። ከዛ 97 አካባቢ ተማረቅ ማለት ወደ 96 መጨረሻ ማለት ነው ተማረቅ። ያው ይሄ ውጤት አይቶ አሁንም በዚህ ወረቀት ማለት ነው በዚህ ምስክርነት ወደ ዲግሪ እንዲገባ አደረጉ። እየተማርኩ ያለው ግን ኤሌመንተሪ ነው። ይህኔ በትምህርት ደረጃ ማለት ነው በመንግስት ደረጃ ይህንንም በዛ ቀጠሉ። ብዙ ሰዎች አስከፈርን። እንግዲህ አላህ ይቅር በልን። ያው ታሪክ ሙስሊም ይሆናለሁ ብዬ አልገመትኩም። በተፈጥሮ ይሆናለሁ አላልኩም። ሁልጊዜ ከነሱ ጋር ክርክር አለ፣ ውይይት አለ፣ ይወያያሉ። ቤት ለቤት ሂጄ በቃ ዛሬ እንደዚህ ሆንኩ ብዬ ቁጭ የምልበት ሰዓት የለም። በዛን ሰዓት ማለት ነው የተለያየ ነገር አምጥቼ ቴዎሎጂ ማለት ምንድ ማለት ነው በቃ አንድን ነገር በቃ አስመስሌ እንድትናገር የሚያረግ ትምህርት ነው። በቃ ውሸቴን እውነቴን ወደ ውሸት የማቀየ የሆነ ነገር በቃ እንደዛ አይነት ትምህርት ነው የምሰጠው። ምንድን ነው ከዛ አሁን ይሄ ከተማርኩ በኋላ ይሄንን መስፈርቶችን ይዤ አካባቢ ላይ ማስከፈር ጀምር። አሁን ከስብከት ዘዴ እስካሁን የምጠቀምበት ሰዎችን በምን መንገድ ነው? ወደ አራት መንገድ አለን ሰዎችን ለማስከፈር የምንጠቀሙ። አንደኛ አካባቢ ካጠናን በኋላ ደካማ ጎናቸውን እናጠናለን። በደካማ ጎናቸውን እንጥላለን። የመጀመሪያ የሰው ደካማ ጎን ምንድን ነው? ገንዘብ። አካባቢው ለምሳሌ እስከ ዛሬ የማይረሳኝ ታሪክ አለ፣ ሁሌ ትዝ የሚል ምንድን ነው? ክርስትናን ከተቀበልኩ በኋላ ትንሽ ከተማርኩ በኋላ አካባቢ ኢየሱስ ጌታ ነው ተቀበሉ እያልኩ ሲሄድ መጽሐፍ ቅዱስን ከላይ አምቶ ሰዎች ምን ያደርጋሉ? ሕፃንም ስለሆንኩ ቃጫ ውስጥ ይጥሉና ይመትበኛሉ። እኔ ብቻ ነኝ፣ ሌላ ሰው የለም። ገጠለ ምን አመጣ ይሄ ልጅ? አንተ ሕፃን አይደለም እንዴት እንደዚህ ሲናገራልና ይመትበኛል። ይህን ከተማርኩ በኋላ ምን አደርጋሉ መሰላችሁ? አንድ ሴትዮ አለች፣ ብዙ ልጆች አላቸው። ሄድና የኛ አካባቢ ናችሁ አምጥቼ ብር እሰጣለሁ። 5 ብር በዛን ጊዜ በጣም ውድ ነው። አምጥቼ ስሰጥ ይህን ያዩና ይመርቀኛል። በቃ አሁን ለምሳሌ ለአንድ መጀመሪያ አሁን ለካ ከማስበካችን በፊት ምንድን ነው የምናደርገው? የመጀመሪያ ስቴፕ የነሱ ውዴታ ለማግኘት
በቃ እንሞክራለን። መጀመሪያ ይሄ ከማናገራችን በፊት በምን ውዴታ እናገኛለን? ገንዘብ ሰጥተን፣ በተለያየ ነገር ሰጥተን፣ ሆነ ነገር አድርገን ከዛ በቃ እንዲወዱን እናደርጋለን። ውስጣቸውን ለማግባት አላማችን ከማግለጻችን በፊት አሁን ሁልጊዜ እኮ ለእናንተ አሁን ገንዘብ ቢሰጥ ገንዘብ ቢሰጥ ገንዘብ ቢሰጥ ከዛ በኋላ ምን ሆናል? ውዴታ የኔ ውዴታ እየጨመረ ይሄዳል ማለት ነው። ይህን ነገር ሁን ካልኩ ለእናንተ ቢከብዳቸውም ግን ብዙ መስጠት ትሰጡልኝ አይሰጥ አብዛኛ ነገር እንጂ ለዛ ስለሆነ ትንሽ ነገር ሰጣው። ከዛ መረቀችኝ። አሁን ማምጥቼ 10 ብር ሰጣው። ልጆቹ ወደ ቤተ ክርስቲያን ጠራው። ልጆቹም ብቻ እነሱን ሳይሆን ትላልቆቹን ሴት ልጆቹ እዛ ያመልካሉ ከኛ ጋራ ማለት ነው። ይሁዱ እዛ እናገለግላለን ያመልካሉ። ምንድን ነው የሚያረጉት? ከባላቸው ጋራ ተጣሉ። እንዴ ልጆች እዚህ ጋር ወደ ክርስቲያን ቤት ሄዳሉ፣ እንዴት እንደዚህ ታረጋለንና ይጣላሉ። ሲጣሉ ይሄዱ ምን አገባንት ያው ትልና ትከለክላለች ባልዮ ማለት ነው። ከዛ በኋላ መጨረሻ እነሱም ሄዶ ከኛ ጋራ ክርስቲያን ነው። በዚህ ሁኔታ ብዙ ሰው እያስከፈረ ነበር። እንግዲህ አላህ ይቅር ይበለን ሁሉም ነገር። ታሪክ ሲወራ በጣም አያልቅም። የዛሬ ቀን ስራውን የሰራን ራሱ ብዙ ነው። በዚህ ሁኔታ ነው አንደኛ በገንዘብ ነው አሁን ሰው ማጣል የምንችለው። መጀመሪያ ቅድም እንዳልኩት ደካማ ጎኑን አጥንተን በደካማ ጎኑ እንጥላቸዋለን ሰው በገንዘብ። ሁለተኛ ደግሞ በልጆች ልጆች ላይ እንዴት ነው የምሰራው? ሁሉም ነገር ከገንዘብ ጋር የተገናኘ ነው። አሁን ለምሳሌ እንዴት አረጋለሁ መሰላቸው? የሆነ ቦታ ክርስትና ለማስገባት ከፈለግን ቀደም ብለን እንዳለን ለጉብኝት ምንም ሳናወራ ፈረንጁን ይዤ ወጣለሁ። ወጥተን እንጎበኛለን። መስጂድ ያለ አካባቢ ሄድን፣ ቤተክርስቲያን ኦርቶዶክስም ያለበት ቦታ ሄድን፣ ገባም ያለበት ቦታ ሄድን እየጎበኘን ይሄ ለምን እንደዚህ ተባለ፣ ይሄ እንዴት እንደዚህ ሆነ፣ ይሄ እንደዚህ እንዴት ሆነ፣ ይሄ እንደዚህ ሆነ፣ ይሄ ለምን እንደዚህ ሆነ ጥያቄ እንጠይቃለን አካባቢው ሰው ማለት ነው። ከዛ በኋላ አህዋሉ ምን ይመስላል፣ በእምነት በኩል ምን ይመስላል። ከዛ በኋላ መንገዶችን እናያለን፣ ወደ ከተማ የሚያስገቡ መንገዶች በየትኛው ነው ሰው የሚበዛ የሚለው ነገር እናያለን። ወደ መጥፎ ቦታ ሄደን እናያለን። ሌላ ቦታ እንደዚህ አይተን አጥንተን እንገባለን። ከዛ በኋላ ካርታ ሁሉንም አንስተን ያው የትኛው ጋር ሰው ማሄድ የሰው እርምጃ እንደሚበዛ ከአጠናም በኋላ ወንጌላዎች ያሉ አምጥተን እዛ አካባቢ ቤት ተከራይ ቤት ክራይ ቤት ወስደ ቁጭ በል ያው ለማንኛውም ወንጌላዊ ምን ይሰጣል? 1 እስከ 30 ተጽፎ ይሰጣል። ሉክ ላይ ምን እንደሚሰሩ ማለት ነው። ይህን ካልተሞላ ደሞዝ ያው ይቆረጣል በነሱ ማለት ነው። አንደኛ ቀን ላይ ምን እንደሰራ፣ ሁለተኛ ላይ ምን እንደሰራ፣ ሶስተኛ ላይ ምን እንደሰራ፣ ይሄን ሁሉ ይሰጣል። ወንጌል ያው ብር ስላለ ከኋላ ድርጅት ስለሚያግዝ ለዚህ ሰውዬ እየተከፈለ ቤቱን ክራይ ተወስዶ እዚህ አካባቢ የሰው እርምጃ ይበዛል፣ እዚህ አካባቢ እንደዚህ አይነት እምነት ይበዛል፣ እንደዚህ አካባቢ ይሄ ስለሚበዛ ልክ ያንተ ያው ጮህ ብለህ ስትጸልይ ሌላ ሰምቶ ሊመጣ ይችላል። ከተማ ውስጥ ሄደ እስከምትሰብክ ድረስ በዛ ውስጥ ደግሞ ጎደኛ ምናምን ያው ሰው ያው ከተቀመጠ ጎደኛ ይኖረዋል አይደለም እንዴ? ከተለመደ በኋላ ይኖረዋል። በዛ አማካኝነት ብዙ ቦታ ገፍቶ ማስከፈር ያው እንዲችል ይደረጋል። ሰዎቹ ካልከፈሩ ይህ ሰውዬው ማስከፈር ካልቻለ ምን ይደረጋል መሰላችሁ? በመንግስት አማካኝነት ትምህርት ቤት ለእናንተ እንሰራለን እንልና የህፃናት ትምህርት ቤት የለም፣ እሱን እንሰራለን። ከተሰራ በኋላ ህፃናቶቹን አምጡ ይባላል። ህፃናቶቹን እዚህ የሚያስተምር ሰው ጤፍ ይሰጣቸዋል፣ ወይ እንደዚህ አይነት ነገር ይሰጣቸዋል፣ ወይ እንደዚህ እንደዚህ ይደረጋል ይባላል። ከዛ በኋላ ሰው ይሄን ለማገኛ ስል ምን ያደርጋል? ህፃኑን አምጥቶ እንኳን አላህን የፈራ ሰው ሲቀር እንጂ ከዚህ አይተርፍም። ደብተር እኛ እንችላለን፣ ይሄን ነገር እኛ እንችላለን፣ ይሄንን ከአል አምጥቶ ሰው እንዳለ ለእኛ ይሰጣል ማለት ነው።
በዋነኛው መንገድ ልጆቹን እያስከፈሉ ያሉ በዚህ ሁኔታ ነው። ከዛ በኋላ እንሰጣለን ወንጌላዊ ደግሞ ከክርስቲያን እንቀጥራለን አብዛኛው ቦታዎች ላይ ማለት ነው። ከዛ በኋላ ሰዎች እዛ ከገቡ ዝማሬ ሌላ ነገር ማማር ነው እንጂ ክርስትና ማማር ነው እንጂ ከህፃንነቱ ጀምሮ በቃ አይጠፋባቸውም ማለት ነው። ይከፍራሉ። ብዙ ልጆች እንደዚህ እየከፈሩ ስንት አሉ። ይሄ ምንድን ነው? በዚህ ሁኔታ ይገባሉ ማለት ነው። በሴት በኩል ለመጀመሪያ ለነሱ መልካም ውልድ በዛ ሁኔታ አሁን የአሁን አሁን ሴቶችን ከያዙ ማለት ነው ምን አረጋሉ? ቤትን ማሸነፍ ትችላለች እነሱ ማለት ነው፣ በሁሉ ነገር ላይ ማለት ነው። ከዛ በዛ ሁኔታ ሰውን እያስከፈርን ነበር። ወደ እስልምና እንድገባ ያደረገኝ ነገር ምንድን ነው? አሁን ከማግባቴ በፊት ይሄ ቴዎሎጂ በተማርነው መሰረት ብዙ ጥያቄ ይፈጠርብኛል። ብዙ ጥያቄ የሚፈጠርብን አንደኛ ቤተ ክርስቲያን አልኩት። አሁን ሲያስተምሩ አሁን ዶክትሪን አለ ምን አለ ቤተ ክርስቲያን ሁሉ የራሱ ህግ አለ። የአንዱ አንዱን አይገባም። ለምሳሌ አሁን ቤተ ክርስቲያን የእግዚአብሔር ቤት ከሆነ እዚህ ያለ የትም ያለ ብንገባ ምን ችግር አለ? አሁን የእግዚአብሔር ቤት ከሆነ ማለት ነው። እዚህ ጋር ፕሮቴስታንት ራሱ ብዙ ቅርንጫፍ አለ። መካነ ኢየሱስ፣ ሉትራን ምናምን ተብሎ ይከፋፈላል በብዙ ቦታ ማለት ነው። እነዚህ ሁሉ ሲከፋፈሉ ምን ነው በዛ ወደዛ ብንገባ እዛ ብንገባ ምን ችግር አለ? ችግር አለ። የኛ ዶክትሪን አይሰጥም። ለምን አይሰጥም የሚሉን ነገር አያለሁ። ከዛ በኋላ ብዙ ነገር ለኔ ያልገቡ ጥያቄዎች አሉ በዛን ጊዜ ማለት ነው። በቃ አሁን ይሄ አሁን የስላሴ ትምህርትን በጣም ለኔ አልገባኝም በዛ ሰዓት። በቤተሰብ ውስጥ የአባቴ እናት ሲቀሩ እንጂ አያቴ ሲቀሩ እንጂ በቃ እናቴ፣ አባቴ፣ ልጆቼ ማንም አልቀረም ሁሉ ከሁሉም በጣም በጣም በዚህ ሰዓት የሚያስከፋኝ ነገር ምንድን ነው? ሰዎችን ያው ቅድም የነገርኩትን በዚች ገብቼ ብዙ ሰዎች ኩፍር ውስጥ እንዲገቡ አረኩ። ያ ነገር እስከ ዛሬ በጣም ይቆጨኛል፣ በጣም ይሰማ። የትም ቦታ ብሄድ ያን ባላረግ እያልኩ ነው የሚቆጨኝ። ግን ደግሞ አልሐምዱሊላህ ሁሉም ተመልሶ እስልምና ስለያዙ አልሐምዱሊላህ። ዋው እንትን ነው አንድ ሰው ብቻ ሲቀር እንጂ ከነዛ ሰዎች አንድ ሰው ሲቀር እንጂ በቃ አብዛኛው ሰዎች ተመልሷል። ያ ሰው አሁን ደግሞ በተለያየ ነገር ሞክሬ አልቻልኩም። አላህ እንግዲህ ሂዳያ አላህ ያስጠው። ይሄ ነገር ብቻ ሲቀር እንጂ እንትን ነው አልሐምዱሊላህ። አብዛኛ ሰዎች ወደ እስልምና ገብቷል። በከፈረው ቁጥር ወደ እስልምና በጣም ብዙ ገብቷል። እስልምና እንደተቀበልኩ የመጀመሪያ ስራ ዳዕዋ ነው። ዳዕዋ ነው። እንደ ሰለምኩ ብዙ ሰዎች ከኔ ጋር ሰለም። በዛን ቀን አሁን ኡስታዝ ቀመር ሁሴን የሉ፣ በሳቸው አማካኝነት ነው ሰለም ነው። አሁን ይሄ ክርስትና ነገር በፍልስፍና እንትን ስለሚሆን በቃ ባጥል እንደሆነ ተረዳሁት። ሙስሊሞችን በጣም እንሳደብ ነበር። እስልምና እኮ ወደዚህ ዞሮ የሚሰግዱ እነሱ እኮ ለመሐመድ መቃብር ነው የሚሰግዱ እንለዋለን። የተለያየ ነገር የማይሆን ነገር እናወራለን፣ በእነሱ ላይ እናስቀምጣለን ማለት ነው። ነቢዩ መሐመድ ሞቶ በዛ እኮ ቀራ። ኢየሱስ የኛ ደሞ ተነሳ። የመጣው የመጀመሪያ ክርስትና ነው እንጂ እስልምና አይደለም። ይሄን ሳይንስ ይዘን በ612 እንደተጀመረ ይህንን አይተን በዚህ ሁኔታ ተጠቅመን እንሳደብ ነበር። እንደውስ ያለ አረብኛ አላህ አይሰማም እግዚአብሔር አይሰማም እንላለን። ይሄ የአረብ ባህል ነው እንጂ እምነትም አይደለም እንላለን። እና አልፎ ተርፎ ምን እንላለን ነበራችሁ? እግዚአብሔር በሰባት ሰዓት ብቻ ነው የሚሰማ እንደ 10 ሰዓት ብቻ ነው የሚሰማ ሌላ ጊዜ አይሰማም እንል ነበር። ክርስትናን ባጥል መሆኑን ከተረዳ በኋላ ይህንንም
በያው ድርጊት ደረጃ ባጥል ነው ብዬ ስለያዝኩ በቃ እምነት የሚባለው ነገር የለም። እኔም እንደዛ ከሆነ በቃ ሌላ እምነት ማፍጠር እችላለሁ እስከሚያዝብልን ድረስ ውስጥ አስገባ። አሁን እንደዛ ሆኖ እያለ የቀመር ካሴት አለ። ቀመር አሁን ሁሴን እሱን ሰሙ። ጌታ ነው ጌታ ነው የሚልኝ ሁሉ መንግስት ሰማያት ይነገባ። በመጨረሻይቱ ቀን ብዙ ሰዎች ያ ጌታ በአንተ ስም አጋንንት አላወጣንም፣ በአንተ ስም አዲስ ቋንቋ አልተናገርንም ይለን ያሉ ከቶ እናንተ ለላቅም እናንተ አማጻኞች ከፊት ለፊት እጥፉ ይላቸዋል የሚለውን ነገር ስናይ እኛ ድሮ ትርጉሜን የምናየው ለስሙ ብቻ ኢየሱስ ለሚከተሉ ሰዎች ነው እንላለን እንጂ ይሄ ነው አላን። ይሄ እኮ ማትርጉም አልቻለም አለን። በውስጤ ግን ጥያቄ ፈጠር። እዚህ ላይ ማጨመር አንችልም፣ እንትን ማድረግ አንችልም፣ እንዴት ነው የምንሆነው የሚሉ ነገር በውስጤ በቃ ብዙ ፈጠረ። ከዛ በኋላ ሙሐመድ አሚን፣ ሼህ ሙሐመድ አሚን የሚባሉ አሉ። ሼህ ሙሐመድ አሚን አማን ይባላሉ። አሁን አልሐምዱሊላህ በጣም ከኔ ጋራ ለመጀመሪያ ጊዜ እኔን ያወያዩን ለእሳቸው ያቀረቡኝ እሳቸው ነው። ይመጡና የተለያየ ጥያቄ ጠየቅኩ። ወደዚህ ዞራችሁ ለምን ትሰግዳላችሁ? ወደዚህ ዞር የሚሰግደው እኮ ያላ ትእዛዝ ነው እንጂ ሌላ ለመቃብር አይደለም። ሰባት ሰዓትስ ለምንድን ነው የምትሰግደው? አምስት ሰዓት ከሰገዳችሁ አይሰማም እንዴ? በአረብኛ ከሆነ በአረብኛ አይሰማም የሚለው ነገር ጥያቄ ስጠይቅ ግልጽ አድርጎ አብራሩኝ። ሲያብራሩኝ ልቤን ነካኝ። ከዛ በኋላ በቃ ብዙ ጥያቄ ከጠየቅኩ በኋላ እስልምናን ለማቀበል ተዘጋጀው። ከኔ ጋራ ወደ 400 ሰው በአንድ ቀን ሰለመ፣ ቡልቡላ ላይ ማለት ነው። ከዛው እንደሰለምኩ ማማር አለብኝ አልኩት፣ ወደዚህ መጣሁ። ከዛ ቀን ጀምሮ ወደ አሁን ምን አለኩ ዳዋ ጀመርኩ። ሼኮችን ይዜ አካባቢ ላይ ያስከፈር ነው አካባቢ ላይ እነሱ አሁን ዱሮ ሰዎችን ለማስከፈር በተጠቀም ነው ዘዴ ደግሞ መልሰን በእነሱ ላይ ማስራት ጀመር፣ ቤት ለቤት ሄደን። ስለዚህ ሙሉ በሙሉ ያው ባናረግም በተወሰነ አልሐምዱሊላህ ያው አሁንም ይቀረናል። እያስከፈርን ያለ ነው አሁን ሼኮች አሊሞች አይደል? መጀመሪያ ያልተማረ ሰው ነው ይዘን የምናጠፍ። እኛ የኛ ቂዳችን ትላልቆችን አናካም፣ ሼኮችን የተማሩን ወደዛ እንትን አንልም በአፍ ደረጃ ከሆነ በስተቀር። ይሄ ተምሮ ከትምህርት የሌለ ዒልም ተምሮ ከዒልም የሌለ ከምንም የሌለ ከሰላት የሌለ እነዚህ ሰዎች ነው የምናጠቀው። ዒልም ስለሌሉ ማስከፈር አይከብድም። ነሰው ብር ብቻ ነው የምታሳየው፣ ማሄድ ብቻ ነው በቃ። ሌላ ሆድ ውስጥ ዒልም ስለሌላቸው ይሄ ደግሞ ምንድን ነው ለቡ ህብረተሰባችን አይጠቅም። ሙስሊምን እየጎዳ ያለው አላማ ማር ነው። እስልምና ስም ብቻ ይዞ ቁጭ ማለት መጥፎ ነው፣ በጣም ይጎዳ ሰው። ሰውን እያጠቃን ያለን በዚህ ነው። ሁለተኛ ደግሞ ምንም ቢሆን ምንም ቢሆን ከአዱንያ ምንም ሰራን ምንም ሰራን ፎቅ ሰራን ምን ሰራን ወርቅንም ምንንም ነገር ትተን ትተን ያችን ያው ሶስት እጥፍ የድርብ የሆነችውን አቡጀደ ይዘን እንሄዳለን። ከገንዘብ መጨረሻ በቃ ዛሬ ካፍሬን ከዚህ ሄደን ነገ ከምጸጽቴን ያው የመጨረሻ ድና ይችን ብቻ ሊዝም ሌላ ሰው መጥቶ ይወርሳል። በቃ ለፍቶ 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 ምን አድርጎ ይሄ ሄዶ ይችን ብቻ ይዝ ስለምንሄድ ድህነትም ቢሆን ህመምም ቢሆን ምንም ቢሆን እስልምና እስላም ምማረግ አለበት፣ መጠቀቅ አለበት። አሁን ልጆችን ወደ ካፍር ቤቶች አስገብቶ እንደዛ ማስተማር ምናምን ከእንደዛ መጠቀቅ አለበት። ለምንድን ነው? በዛ ነው፣ በልጆቹ ነው የሚገቡ። ልጆቹ ከዛ በኋላ ካደጉ በኋላ እሺ አይሉም ለቤተሰብ። የምናጠቃ በዚህ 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 መልኩ ነው። ዋናው ዒልም አላማ ኖር። ዓለሙን እኮ ማስከፈር አይቻልም። እንሞክራለን እንሞክራለን፣ አይከፍር ነው አብዛኛው ሰዓት የቀረሱ አይከፍር ቀርቶ፣ እንግዲህ ውስጡ ኢማን ያልገባ ሰው በሆነ ምክንያት ከመንገድ ዞር ካለ ነው እንጂ። ስለዚህ ዒልም ላይ ነው። ከሰለሙም በኋላም ዒልም የግድ ነው፣ ዋጅብ ነው።
ሰልሞ በቃ ለስሙ ቁጭ ያለና ሰልሞ የተማረ ሰው እኩል አይደለም። ሙስሊሞች ጋር ስንደውም ሰው ምስክርነት ብለን ስንወጣ ምንድን ነው የሚደረጉ መሰላችሁ? እነዛ ሰዎች እኛ የምንነግረው ይቀበላል። እናንተ እዚህ ዞሯችሁ ዘግዶ እኮ ለማመድ መቃብር ለምንድን ነው እዚህ የምትዘሩ ይላል። እውነት ይመስላችኋል? እነሱ ለምን ዒልም በውስጣቸው ስለሌለ በዚህ ሁኔታ ነው እንግዲህ እየተደረገ የነበረው። ስለዚህ መጠንቀቅ ያለበት ሙስሊም ምን ማድረግ አለበት? ማማር አለበት፣ ወደ ትምህርት፣ ወደ ዒባዳ። እስልምና ስም ብቻ አይደለም፣ ከተማሩን ኢማንም የሚገባው ለሰው ከተማሩን። ከተማሩ አለ የለም፣ ሐራምና ሐላል እኮ ለይተን የምናውቀው ስንማር አይደል? ኢማን የሚገባው ከሐራም ርቀን ሐላል ነገሮችን ስንሰራ፣ አላህ ዋጅብ ያደረገብን ነገር ስንሰራ አይደል? ስለዚህ የበለ ሙስሊም ማማር አለበት፣ ወደ መዚድ ማሄድ አለበት። አሁንም በዛን ጊዜ ያስተማሩ ነገር አለ። መንጋ አለ፣ መንጋ ይባላል። አማርኛም ትንሽ ብዙ አይችልም። አሁን ለምሳሌ አሁን እነዚህ ጦጣውን የጦጣ ስብስብ አለ፣ ምን ስብስቦች አለ፣ መንጋ ይባላል። እነዛ አሁን ለምሳሌ የተኩላዎች መንጋ አለ፣ የሜዳ ፍየሎች ምናምን መንጋ አለ። ሁልጊዜ አውሮ የሚያጠቃው የትኛ ነው መሰላችሁ? ከመንጋ ወደ ኋላ ያቀራችን የሚያጠቃው ይገባችኋል አይደል? ወደ ኋላ ያቀራችን ያጠቃል፣ ይይዛል። ብቻ የምትሄድ ከነዚህ ጋር ያልተቀላቀለች እንቅልፍ ቢይዛት ሌላ አይቶ ፑ ብሎ ሲነሳ ምን ተቀዘጠ ብሎ ይነሳል። ብቻ ካለች ግን ደግሞ ምንድነው በጣም ትጎዳለች። ከመስጂድ ጀማ ወደ ኋላ መቅረት የለብን፣ ወደ ጀማ መቀላቀል አለብን ሁላችን ማለት ነው። የሚያስተላልፈው መልእክት ይሄ ነው ለሁሉም የትም ያለ የትም ያለ።